ኢትዮጵያ ፈርጀ ብዙ ጦርነትን እንዴት መከላከል እንደሚቻል ከፓኪስታን ልምድ ልትማር እንደሚገባት ዘ ኤክስፕሬስ ሪቡን ጋዜጣ አመልክቷል ጋዜጣው ዩናይትድ ስቴትስ በአሁኑ ጊዜ በኢትዮጵያ እያካሄደችው ያለው ፈርጀ ብዙ ጦርነት አዲሱ የቀዝቃዛው ጦርነት አካል መሆኑንም ነው የገለጸው ፓኪስታንና ኢትዮጵያ የሚያመሳስላቸው በርካታ ጉዳዮች መኖራቸውን የጠቀሰው ጋዜጣ ከእነዚህም ጉዳዮች አንዱ ሁለቱም የዩናይትድ ስቴትስ ፈርጀ ብዙ ጦርነት ሰለባ መሆናቸውን ያስረዳል ኢትዮጵያ በዚህ ረገድ ከፓኪስታን የምትማረው ሰፊ ልምድ እንዳለም ያትታል ሁለቱም ሀገራት የጥንታዊ ስልጣኔ ባለቤቶች መሆናቸውን ዘ ኤክስፕሬስ ጋዜጣ በዘገባው ያመለክታል ሀገራቱ የበርካታ ጎሳዎች ባለቤቶች መሆናቸው አንዱ የሚያመሳስላቸው ጉዳይ ነው ኢትዮጵያ የምትገኝበት የአፍሪካ ቀንድና ፓኪስታን ያለችበት አካባቢ በዩናይትድ ስቴትስ ጥቅም ዙሪያ ያላቸው ጠቀሜታ እጅግ የጎላ ነው ኢትዮጵያና ፓኪስታን ለአሸባሪዎች አደጋ የተጋለጡ ሀገራት ናቸው ከዚህ በተጨማሪም ኢትዮጵያ የግብፅ ተንኮልና ሴራ የማይለያት ሀገር ስትሆን ፓኪስታንም ከህንድ ተመሳሳይ ሁኔታ ይገጥማታል ይላል ዘገባው ዩናይትድ ስቴትስ በሁለቱ ሀገራት ላይ ፈርጀብዙ ብዙ የሆነ ጦርነት በማካሄድ ላይ ትገኛለች የዚህ አንዱ ምክንያትም ሁለቱም ሀገራት ከቻይና ጋር የመሰረቱት ጠንካራ ግንኙነት ነው ሊባል ይችላል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ መደመር የሚል ጽንሰ ሐሳብ ሲያራምዱ የፓኪስታኑ አቻቸው ኢምራን ካህን ደግሞ ናያ ፓኪስታን ወይም አዲሲቷ ፓኪስታን የሚል መርህ ይከተላሉ በዩናይትድ ስቴትስ ከሚከናወኑ ዘርፈ ብዙ ጦርነቶች መካከል የመገናኛ ብዙሀን ፕሮፓጋንዳና የማኅበራዊ ሚዲያ ዘመቻ የሚገኙበት ሲሆን ይህም በሁለቱም ሀገራት ተግባር ላይ እንዲውል ተደርጓል ኢትዮጵያ በአሁኑ ጊዜ የፈርጀ ብዙውን ጦርነት በፊት አውራሪነት በማካሄድ ላይ በሚገኘው አሸባሪው የትዕነግ ቡድን ላይ አስፈላጊውን እርምጃ መውሰድ ይኖርባታል በማለት ሀተታውን ይቀጥላል ዘገባው የኢትዮጵያ ባለስልጣናትና ኤክስፐርቶች ከፓኪስታን አቻዎቻቸው ጋር በመነጋገርና በመቀራረብ እንዴት ፈርጀ ብዙውን ጦርነት መከላከል እንደሚቻል ልምድ ሊወስዱ እንደሚገባ ዘገባው ያስረዳል ፓኪስታን አደጋው ባጋጠማት ወቅት ፋታ የሚል መጠሪያ ያለው ስትራቴጂ ተጠቅማ የውጭና የሀገር ውስጥ ጠላቶቿን ድል አድርጋለች ኢትዮጵያም በተመሳሳይ እንደ ፋታ ያለ ወሳኝ እቅድ በማውጣት በአሁኑ ጊዜ ከፍተኛ ወንጀል በመፈጸም ላይ የሚገኘውን አሸባሪውን የትንግ ቡድን መደምሰስ ይኖርባታል ያለው ዘገባ ይህ ሲሆን የዩናይትድ ስቴትሱ ፈርጀ ብዙ ጦርነትም አብሮ ድባቅ ይመታል በማለት የዘኤክስፕረስ ትሪቡን ጋዜጣ ዘገባውን አጠቃሏል